ይህ ከከኤምኬትሩስ የምተላለፍ መልእክት ነው ሰላም ለሁላችሁ ይሁን ልዩ የመጽሐፍ ቅዱስ ትምህርቶች ልዩ ልዩ ሃይማኖታዊ አስተምሮች ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በዚሁ ቻና ላይ ስላሉ ጊዜ ሰቻችሁ እንድትሰሙ እጋብዛችኋለሁ ጊዜው በዚህ ቻናል ላይ የምለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች ልዩ ልዩ ሃይማኖታዊ አስተምሮዎች ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በቀጥታ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክት ዋንጫ ነው ሌሎችም ተጠቃሚ ሆን እንዲችሉ ሼር ያድርጉ አስተያየት መስጠት ይበረታታል ስራዎችን ከወደዳችሁ ደግሞ ላይክ ማድረግ ትችላላችሁ ስለ ትብብራችሁ ከወዲሁ አመሰግናለሁ በዚህ ቪዲዮ እየላችሁ የቀረብኩት ክርስትና ምንድን ነው በምል ርዕሰ ጉዳይ ስለሆነ ተከታተሉ እጅግ ተርፋማ እንደምትሆኑ ላረጋግጥላችሁ እወዳለሁ በርካታ ሃይማኖቶች በዓለም ዙሪያ ይገኛሉ አንዳንዶች የራሳቸው መለኮታዊ መጽሐፍት አላቸው ሌሎች ደግሞ የሚመሩበት መለኮታዊ መጽሐፍት የላቸውም ታላላቅ የሚባሉ ሃይማኖቶች የአይሁድ የእስልምና ቡዲዝም ሂንዱዝም ባህይና ሌሎችም ሃይማኖቶች ናቸው እነዚህ ሃይማኖቶች የየራሳቸው መስራችና መሪ ነበራቸው በበርካታ ሰዎች አመለካከት ክርስትናም እንደ አንድ የሃይማኖት ድርጅት ይቆጠራል ይታያል በመሠረቱ ክርስትና እንደ አንድ የሃይማኖት ድርጅት እንዲታይና እንዲቆጠር ያደረገው የኦርቶዶክስና የካቶሊክ አብያተ ክርስቲያናት ነው እነዚህ አብያተ ክርስቲያናት የአሕዛብ አብያተ ክርስቲያናት ተብለው ይጠራሉ ምክንያቱም የሚሰብኩት ንጹሕ ወንጌል ሳይሆን የተሸቃቀጠ ወንጌል ነው የኢትዮጵያ ኦርቶዶክስ ተባሂዶ ቤተ ክርስቲያን 8 አንድ ቅዱሳን መጽሐፍ ስኖራት የግሪክ ኦርቶዶክስ ደግሞ 7ባስድስት ቅዱሳን መጽሐፍት አላቸው የካቶሊክ ቤተ ክርስቲያን ደግሞ 7ባሶስት ቅዱሳን መጽሐፍት ይቀበላሉ እንግዲህ በነዚህ አብያተ ክርስቲያናት የተዘበራረቀ አስተምሮ ምክንያት ቅርትና ተተችተዋል እየተተቸም ይገኛል አስተምሯቸው ከመጽሐፍ ቅዱስ ያፈነገጠ ዘልማዳዊ አስተምሮ የምንጸባረቅበት ነው ከፈጣሪ ይልቅ ፍጡሩ የሚመለክበት ጥንቁላ ሟርትና ድግምት የሚካሄድበት ቅዱስ ጋብቻ እንደ እርኩስ የሚቆጠርበት መንፈሳዊ ነገር ፍልጋ የገዳም ህይወት የሚበረታታበት የመላእክትና የቅዱሷን እንዲሁም የሰማታት አማላጅነት የሚሰበክበት ለቅዱስ ማርያም የሚሰጠው ግምትና ቦታ እንዲሁምና ሌሎች አስተምሮዎች በነዚህ አብያተ ክርስቲያናት ይሰጣል እነዚህ አብያተ ክርስቲያናት በከፍተኛ ሁኔታ ትኩረት የሚሰጡት ለመጽሐፍ ቅዱስ ሳይሆን አስተምሮ ሳይሆን ለታሪክ ነው በመሆኑም እነዚህ አብያተ ክርስቲያናት እውነተኛቱን የክርስቶስን ቤተ ክርስቲያን አይወክሉም እነዚህ አብያተ ክርስቲያናት በፖለቲካ ውስጥ ሳይቀር ጣልቃ ይገባሉ በግለሰብ ደረጃ ሳይሆን በቤተ ክርስቲያን ደረጃ በፖለቲካ ውስጥ ይሳተፋሉ ፖለቲከኞችም ናቸው ታዲያ እውን ክርስትና እንደ አንድ የሃይማኖት ድርጅት ነውኒ በደንብ ተከታተሉኝ መልሱን ታገኛላችሁ ሃይማኖት የራሱ መመሪያና አስገዳጅ ትእዛዝ ያለው መንፈሳዊ መገለጥ የሌለው ሰዎች መመሪያውን ወይም ህግ እንዲከተሉ አጥብቆ ያዛል እንጂ መመሪያውን ተግባራዊ የሚደረግበት አቅም ወይም መንፈሳዊ ጉልበት አይሰጥም ከሃይማኖቶች መካከል አንዳንዶቹ ሃይማኖት ሳይሆኑ ፍልስፍና ናቸው ከዚህም ሌላ ሃይማኖታቸውን ለማስፋፈት ያለባቸው በውዴታና በፍቅር ሳይሆን በጉልበት መሆኑን መገንዘብ ይቻላል ነገር ግን ክርስትና ሃይማኖት ሳይሆን ሕይወት ነው ክርስትና ፍልስፍና ሳይሆን መገለጥ ነው የትኛውም የሃይማኖት መስራችና መሪ ነፍሱን ለሰዎች አሳልፈው አልሰጠም ነገር ግን ኢየሱስ ክርስቶስ ለዓለም ሁሉ በቅራኔ መስቀል ላይ አሳልፎ ነፍሱን ሰጥቷል ኢየሱስ ክርስቶስ ትምህርቱን ያስፋፋው በፍቅር እንጂ ጦር በታጠቁ ሰራዊት አለበረ። ኢየሱስ ለዓለም ህዝብ በሙሉ ራሱን አሳልፎ መስዋዕት አደረገ አንዳንድ ሃይማኖቶች ከኃጢአት መዳን የሚቻለው በግል ጥረት ነው ነገር ግን የሰው ልጅ ምን አቅም አለው ምን ጥረት አለው ክርስቶስ ኢየሱስ ሕዝቡን ከኀጢአት ለማዳን መጣ ክርስቶስ ኢየሱስ ለደካሞች መጣ ክርስቶስ ኢየሱስ የዘላለም ሕይወት ሊሰጥ መጣ የዲያብሎስን ስራ ሊያፈርስ መጣ ከሃይማኖት መሪዎች መካከል እንዲነት ብቃት ያለው ነቢይ ወይም መሪ አልነበርም የለም ክርስቶስ ሴፍ ይዞ ሳይሆን ፍቅርና ጸጋ ይዞ ወደ ዓለም መጣ ያንኑ አደረገ አከናወኔ። የሃይማኖት መሪዎች ወይም መስራቾች ሞተዋል የሙስሊሞች ነቢይ መሐመድ በሳውዲ አረቢያ መዲና ተቀብሯል በየአመቱ የመሐመድ መቃብር ልዩ ትኩረት ተሰጥቶት ይጎበኛል ነገር ግን የኢየሱስ ክርስቶስ መቃብር ባዶ ነው ኢየሱስ ሞትን ድል አድርጎ ተነስቷል ወደ ሰማይም አድርጓል እንደገና ተመልሶ ይመጣል እንግዲህ ክርስትና እንዲህ ነው ይህ የክርስት ናዊ አስተምሮ መጽሐፍ ቅዱሳዊ መሰረት ያለው ክርስትና ነው ስላዳመጣችሁን አመሰግናለሁ ሰብስክራይብ ማድረግ አትዘንጉ ሻሎም